ብዬ ወሊድ ትሬቨኒያ ጅራ አረካን ይላሉ ማልቲ ቫይታሚን ስራፒ ዳይመን አካሚቱ ፍለቹ ቀበ ከን ጀዱ ማልቲ ቫይታሚን ስራፒ ከን ጀዱ ኩን የሮ ሄዱ አፕታይዘር ዮካን ፈደኛ ታ ከን ደበሉ የደሜ ከን ከነሙት ኩን ኤኙፍ ከነሙ ቀበ ፋይዳንሳስ ማል ከን ጀዱ ወሊን ላላ ቻናሊ ከን አፋራ ታነን ዶክተር አበራ ውላን ጀዳማ ገርጋራ ፕሮፌሰር አፊ ስፔሻሊስት ወላን ሰድቤ ጆሌፍ ዳይመኒቲ ሰብስክራይብ ጎቹን ዋን ሄዱ ዳበረዳን ጀዳ አስማን ገረመት ሪ ኮራቲን ሴን ኛኒ መዳላዋ ተይ አከጋሪት ቫይታሚን ኢፍ አልቡ ደበርባቾ ታን ሁንተ ዳይመን ኢፍ ኒከን ዳም ይተኩ አንገጀ ያ ካነ ነግማ አዳሁዲ ጀጃ ቦደሞ ኛተ መዳላዋ ጀልቀቢ ይወርገት ዳም ይሱን ዋን ተበርባቾም ዱማ ሶረተ ከይስ አርገት አከስመስ አንገጀ ያ ታነ ነግማ አዳ እንደበለት ኢፋዱት ገነመገነመ ዮ በይ ዮካን ዮዋዱ ቶይስ ነ የጁ ከናፈጋ ዳእመኛ ተመዳለማ ረገታ ጅሩ ቶኮፍ መልቲቫይታሚን ከኑን እንበርባችሱ ዮካን አፕታይዘሪ ከኑን እንበርባችሱ የጁ ዳእማ ሶረ ተመዳለማ ረገቱ ቶኮፍ መልቲቫይታሚን ከኑን እንበርባችሱ ረገጅነ ወረ ከሚቱ ዳእመነ ከሚቱ መልቲቫይታሚን ወርገተን ጋሪ ረጀዳ መከን ጅዱ ወላለ ከንጀል ቀባ ከነን አንቂነ ሶረታ ቀበኒ ዳም ቶኮ ከራኛታ እሳቲን ቫይታሚን ፈልቡረ ተበርባችሶታን ሀመጋሃ ይነርገን ኒዮቴ ሀንቅነ ዮናታው ቀባት ሽሮፕ መልቲ ቫይታሚን ቃወ ጅሩ ጩፉፊ ሀንቅነ አካይኑ መምን ገርጋሩ ደንዳ ፈኬኛ ቫይታሚኖ ተደዳ ኑቲ ሶረተር አርገን እሳን ከነ ሶረታን ነርጋታን ኒዮቴ ሞ ሀንቅነ ኛታ ሙዮ ቀባን ረኮኝ ኛታው ጅራት ኛተ መዳለማ ዳይማ ፍቅየሱ እንደንዳ ሙዮቴ መልቲ ቫይታሚን ከነከኑ ቃወ ጅሩ ንጩፍ አንቅኖን በየከሞታን ከነን ደበለታን ቫይታሚን አንከነሙ በርባቾታን ከነን ከቫይታሚን ኤ ቫይታሚን ሲ ዲ ኢ ፊ ቫይታሚን ቢ አደደ ከን ኦፍ ኬስ አቀቡ ማልቲ ቫይታሚን አከስሙ ሰልቡረ ተካይሬን ኢፍ ካልሺየሚ ቫይታሚን ዲ ከን ኦፍ ኬስ አቀቡ ዳይመን ኢፍ ከሲፍ ዮከነ ምጋሪድ ከናፈ ገቀብየንሳ ማልቲ ቫይታሚኑን ደብረት ተኮሚቲ ማልቲ ቫይታሚን ተኮቶኮ ከነን ብሮ ረጋራገሩ ማቀቡ ከናፍ ዳይመን እንግነ ሶረታው ካን ጎሳ ሶረታ መዳለማ ተ ይደርገነፍ ማልቲ ቫይታሚን ቫይታሚን ከነክ ኤ ሲ ዲ ኢ ፊ ማልቲ ቫይታሚን ቢ ኮምፕሌክሲ አይረን ኢፍ ካልሺየም ከነ ከን ኦፍ ኬስ አቀባናን ጋሪ ደቹ ዳይመን ከሲ ለማፋን ፈዲኛ ተጋሪ ቀባቹ ደቡ ዮካን ኛ ተሙርታ የቆፍ ፍለቹ ዳይመን ተቆቶ ኩኛ ተተ የቆፍ ፍለቹ አክስመስ ፈዲኛ ተከን ቀምነስ ጅሩ ሳነ ከሲ ጋኛ ተተ የቆፍ ፍለቹ ታናን ኛታ መዳለማ አርገታን ጅራን ጀጁ ዮሌን ፈዲኛታ ዳንግፈማ ዮካን አመለኛታ ገርመሌ ፍለቹ ቀበን ሶረተ ጋ ጉያ ጉያን እሳን በርባች ሱጉቱ ኛቹ ዲሱ ደንደው ከናፍ ጋይሮ ከሲ ሽሮፕ ማልቲ ቫይታሚን ፍለኖ ኛታ እሳኒ ዳንግፈማ ዮተ ኤል ቫይታሚን ፈልቡዶ ተበርባቾ ተ አከርገተን እሳን ገርጋሩ ደንዳ ዋንቴፍ ከነነ ከሲፍስ ጋሪ ሰደፋን ኩቦተ ይሮዲራ ከነን ቀበኒ ሃል ፈያ የሮ ኢራ ዮካን ኩቦኒ ቶኮ ቶኮ ቱጣሙ ሶረታ ዮካን አብዞርብ ተው ሶረታ ጉፈቺሱ ዮካን ሶረተ በርባቺሱ ደበሉ ደንዳ የሮ ኢራ ዲበመን ዳይመን ስቴና ምከም ዮካን አብዞርቢሽኒ ኛተ ተይቱ ገርቡአ ዮኪንሞ አንገ የሮ ኖርማሊ ነማ ኖርማሊ ብረት በርባደም ኦል ደበለ ተበርባዱ ሶረተ በርባቺሱ ደበሉ ደንዳ የሮ ዲበመን ካሎሪ ሄዱ አምባሰኒ ደበለ ተበርባዱ ደንደውጁ ሃለ ከሲከሰት ሰደርካ ሶረተ ጋሪ ተርገቹ ገርጋሩፍ ሽሮፕ ማልቲ ቫይታሚኒ ወርፈሙ ደንዳ ገርብራን ኛተ ኩድራፍ ሙድራ ቆፈ ወረኛ ተኒፍ ዩካን ሶረተኒፍ ቬጋን ዳይት ወረደማ ወረ ፎን ፋኛ ነ ወረ ወረ ከሲ ብረት ወረ ኩድራፍ ሙድራ ፋ ቆፈ ፈየደም ብረት እሳን ከናፍስ ኒ ገርጋራጁ ዳማን ኛተ ቬጂቴሪያን ዩካን ቬጋን ጭማ ሆርዶፈን አንቅነ ሶረተ ተኮቶኮ ካን አካ ቫይታሚን ቢ 12 ጋይሬኒ ፊ ዚንክ ቀባቹ ደንደው ሽሮፒ ማልቲ ቫይታሚን ሶረተ በርባቾ ከነከ ከነን የነ ከነ ከርገተን ከን ፎን ኬስ አርገቹ መለን ከን አካን ቃቁ አነ ከነ ኬስ አርገቹ ለንዳን ኢሳን ከነ በከቡ አጀቹ ሽሮፒ ወን ኩነንስ አከ በከቡ አኛታ ፈየቀበይሳ ዮካነከ ሶረተ መዳላዋት እት ዲላለሙ ወሶንታን አከ ደበለተ ፈዲ ሶረተ ዳጉ ቱፍተው ዲላለሙ ቀቡ ከስመስ ዶዚ ፊየሮን ይትፈየደመ ስሪጤ ወገስ ፈያቲን በርባች ስማር ኡፋ ዳይማ ረት እንዳውራ ሙርታው ቀብ
yeroo ammamiif hagam ammamiif hagam kan jedhu kan murteessu ogeessa fayyaadha jechuudha. Kanneen kanaaf dhagaa kan shiroopii maltivaayitaaminii kennamu galatoomaa turtii gaarii.